ስኬት ምንድን ነው? በቃ ስኬት ሪሊ ዲፋይንድ እንደሚደረግ የሆነ ፈረንጅ 20 ways of success የሆነ አበሻ ደግሞ 20 የስኬት መንገዶች ብሎ የተረጎመው መቶ እንደዛን መቶ የስኬት መንገዶች ተብሎ የተረጎመው መጻፎች ናቸው። ስኬት ባለብዙ ቤቶች፣ ባለብዙ መኪኖች፣ ባለብዙ ነገሮች፣ ባለብዙ ብሮች መሆን ነው ስኬት? ሪሊ ስኬት ትንሽ ደሞዝ አግኝቶ ጉደኛ የሆነ የሃርት ሰርጀን ወን አነስቴዞሊስት ጅስት ያወጣ ዶክተር ወይን ሀገር የሚመራ ፕሮፌሰር ትንሽ ደሞዝ እያገኘ ወይን ደግሞ በጡረታ ወይን ደግሞ ገና ሰዓቱ ስላልተጠራቀመ በትንሽ አውሮፕላን ሴፍ በሴፍቲ በሌለው መልኩ ብዙ ተማሪዎችን አስተምሮ ቦይንግ የሚያስበርር እዚህ ጋር ያለው አስተማሪው ነው። እዚህ ጋር ያለው ሰክሰስፉል ቦይንግ ፓይለት ነው። እዚህ ጋር ሰርጀኑ ነው። የትኛው ነው ሰክሰስ? አውሮፕላን የሚያበረው ያስተማረው? ስለዚህ በኔ በኩል ሰክሰስ ራሳችን እያንዳንዳችን በራሳችን የምንተረጉመው ይመስለኛል። ወይም ደግሞ ከተሻሉት ከአራቱም ሁሉ መልስ ነው የምንልበት አይነት ነገር። እንግዲህ መጀመሪያ ወደ ኋላ ልመለስና አመስግኛለሁ። ግን ከዛ በላይ እንደዚህ ለብሼ ስመጣ ፕሮቶኮል አጥቼ አይደለም። አመሰግናለሁ ወንድሞቼ ስለጋበዙኝ። የዛን ቦታ ሲመጣ ምን እንደምለበስ አቃለሁ። እናንተም ለኢንተርቪው ብትተዱ አንዳንድ ቦታ ብትጋበዙ ፕሮቶኮል ጠብቃችሁ እንድትለብሱ ፈልጋለሁ። ይሄን አለባበሴ ቅድም ክብረትችሁንም ተናገርኩ። ኢትዮጵያ ውስጥ ሰው በእድሜው አይከበርም፣ እንደኔ አልተቀባውም። ሰው በእውቀቱ አይከበርም። ሰው በኢትዮጵያዊነቱ በወንድነቱ በሴትነቱ አይከበርም። ሰው እንደ ኢዲያምን በረዘመ ስሙ ነው የሚከበረው። ሰው በሚነዳው መኪና በሚኖርበት ሰፈር ነው የሚከበረው። ስለዚህ ዛሬ እኔን ካፕቴን ሰለሞን ብላችሁ አሰባችሁት ነገር ይኖራል፣ ምናልባት ቦዲጋርዶች ምናምን አሮ ነው ማቴ ላጋን ብየ ነው አለ አቢያንስ ቢያንስ እንደው ከረባት አርገ እንደመጣ ታስባላችሁ። ግን ኢትስ ኦኬ እኔን በእኔነት እንድትቀበሉ ብየ ነው እንደዚህ ለበስኩት። የደፍረት እንዳይሆንብኝ ለምናለሁ። በኔ አረዳድ በኔ አመለካከት ስኬት ለፈጠረን አላማ መኖር ይመስለኛል። እግዚአብሔር ለፈጠረን አላማ መኖር እንዴት መሰላችሁ ተረዳሁት። ይሄንን ኢትዮጵያ ውስጥ በጣም የሚያመኝ አንድ ነገር አለ። እሷ እንደዚህ ታረጋለች ለምን ከሷ ጋር አታረጊ ወይ ደሞ እሱ እኮ እንደዚህ አርጎ አልፎለታል የሚባል ነገር አለ። እሷ ዱባይ ሄዳ ልብስ ይዛ ስለመጣች ያን ነገር ለማታ ጀምሪም ወይ ፋርማሲ ለምን አትከፍትም። ነገር ግን ስኬትን ካሰባችሁ አብኖርማል ሆናችሁ ሰዎች መሆን አለባችሁ። አመለካከታችሁ መንገድ ለቀቀ መሆን አለበት። የትም ቦታ በምንም መስፈርት በምንም አይነት ኖርማል አስበው ኖርማል የሚሰሩ ሰዎች አታችሁ አታውቁ። አብኖርማል የሆኑ ሰዎች ወይን ለምሳሌ ቨርጅን አትላንቲክ የሚባል ከብሪቲሽ ኤርዌይስ ጋር የሚወዳደር ሰውዬ ባለቤት ምን ነበር ያለው የተለያዩ በሽታዎች አለበት ሰውዬው። ግን ያን በሽታ እንደ በሽታ ሳይሆን እሱ ለጥቅም ነው ያዋለው። ማን ነው ኤለን መስክ ራሱ ኖርማል ሰው የሚባል ሰው አይደለም። ወጣ ያለ ነገር የሚያደርጉት የአፕል መስራች ራሱ እነ ቢል ጌትስ ደባሪ የተባሉ ክላስ ውስጥ ማንም ጓደኛ ለሆናቸው የማይፈልግ። ግን የራሳችሁን አላማ ይዛችሁ ካልወጣችሁ በስተቀር የሰውን አላማ ይዛችሁ ስትሄዱ ሁለት ትልቅ ችግር አለብኝ እኔ። ስቲል የራሴ ምሳሌ ነው። ብዙ ልጆች 6 ልጆች አሉኝ። ስለዚህ ባለመብትም ያደርገኛል። ልጅ ስረገዝ እናቶች ካላችሁ እዚህ ብዙ ፕሮሰስ አለው ባይ ዘ ወይ። አንዳንዶቹ ይታመማሉ ለረጅም ጊዜ፣ አንዳንዶቹ ካልጋ ላይ አይወርዱም፣ አንዳንዶቹ የሚወዱት ምግብ አይበሉም፣ ያስመልሳቸዋል። አንዳንዶቹ በዛ ውስጥ ፕሮሰስ ውስጥ ውታቸው ያድጋል። ወተት ብቻ ሳይሆን አብሮት የሚወጣም ነገር አለ። ባልሳሳት ምንድነው ኬሚካል ይባል ስሙን አላውቅም። ዝም ብሎ አይደለም። 9 ወር መከራቸውን አይተው ብዙ ገንዘብ ወጥቶበት አባትየውም እንቅልፉን አጥቶ እሷም ታማ ልጁ ይወለዳል። ያ ሁሉ የሚረሳ መቼ ነው? ልጇን ስታቅፍ ነው።
ልጁ የሚረጋጋው መቼ ነው? የሷን ሽታ ሲያገኝ ነው። የመጀመራቹ ቀናት ይመስለኛል እንደ መድኃኒት ነው ጦቷ ወተት አይደለም ዝም ብሎ። የብዙ ሰዎች የነም ይሁን የክብረት እብደት ምናልባት ፍሬ ያፈራለው ምንድን ነው? አርግዘን ነው ለነው ስለሆነ ነው። በዛ ውስጥ ብዙ በሽታ አለ፣ ብዙ መታመም አለ፣ ብዙ ክሳራ አለ፣ ብዙ መሰበር አለ፣ ብዙ መናቅ አለ፣ ብዙ ፍራስትሬሽን አለ። በሌላ በኩል ደግሞ አሉ እንደሱ አይዳቹ ዱባይ የሚሄዱ ሰዎች እገሊትን ተከትለው የሚሄዱት ቃለ መግዛት የተወለደ ህፃን ለማሳደግ ነው የሚፈልጉት። ያ ልጅ ሊያድግም ይችላል ላያድግም ይችላል። ካደገም ቀጫጫ ይሆናል። አሁን ቀደም ልጅን ሳይወት ነው 14 አመቱ በቃ እዚህ ጋር ደርሷል ልጁ። እንደዛው ነው አድግም። የእናት ሽታ ያስፈልገዋል፣ የእናት ኬር ያስፈልገዋል። የሰውን ህፃን ወስዳችሁ ማደግ ይችል ይሆናል፣ ቀጫጫ ሆኖ ይቀራል። ለምንድን ነው ኢትዮጵያ ውስጥ ላለው ብዙ ጊዜ ለምንድን ነው የ200 አመት ቢዝነስ አይደለም? ለምንድን ነው የ50 አመት ቢዝነስስ አይደለም? ለምንድን ነው ከዚህ ፍተብ ተናግረ ያለው አንድ ቦታ ሰማችሁ ካላችሁ ይቅርታ አድርጉልኝ፣ የሆነች አሪፍ ሽሮ ቤት አግኝታችሁ ጓደኛዛችሁ ስትሄዱ ጸጉር ቤት ሆና ተጠብቃለች። ለምን ከሶስት ወር በፊት ከሁለት ወር በፊት ነበረች አይደለም እንዴ? ለምን እገሌን ለመምሰል የምናረገው ነገር? ብዙን ጊዜ ሌላውን ለመምሰል ስንፈልግ የራሳችንን ማንነት በዛ ውስጥ እናጣለን። እኔ ዛሬ ዲስክሪፕሽን አስጠይ እና አርጉ ያን አርጉ ለማለት አይደለም። ከመልስ ይልቅ ራስም ጥያቄ ይዤ ነው መጣሁት። ስኬትም በሌላ በኩል ደግሞ ለማየት ከፈለጋችሁ ስኬት የራእይ ውጤት ነው። ቀደም እንዳልኳችሁ ራእይ ይሄን አስብ ያለው ብዬ ብነግራችሁ ምንም ለአርቲስታው ምን ብሎ ነው አርቱን ይሄን ልሰራ ነው ብሎ ለሰው የሚናገረው? በሌላ በኩል ባስረዳችሁ አንድ ጓደኛዬ አለ ኦስትሪያን ምኖር ነውና ስራው መሐንዲስ ነው እና ቤቱ ሄድኩ እና ምንድነው ስራው? ወይ ድልድይ ይሰራል ወይ ደሞ የሆነ ራውንድ አባት ይሰራል ኮንትራክት ተሰጥቶት እና ቨርቹዋሊ ነው ምሰራው ራሱ ፕሮግራም አለው። ከዛ ከሆነ ወረዳ አለበት ከሆነ ቦታ ወንዝ ላይ የሚያልፍ ፋስት የባቡር ሐዲድ ሰርቶ አሳየኝ ቨርቹዋሊ። ከአራት አመት በኋላ ተመልሼ ሲሄድ እዛው ቤት ግድግዳ ላይ ተለጥፏል ያ ነገር። የተለወጠው ጊዜው ብቻ ነው። ሄ ቶማስ ይሄን ነገር ምን ሆነ መጨረሻው? ሰራው እንዴ አልኩት። አይ ይሄ እኮ የተሰራው ነው። ልዩነቱ የፎቶ ሳይሆን ልዩነቱ የዲዛይን ሳይሆን ልዩነቱ እኔ መጀመሪያ ያየሁበትና መጨረሻ ያየሁበት ነው። ዲዛይኑ ዘ ሴም አይደንቲካል ነው። ማንም ሰው ግን አያየም። ያንን ቶማስ ብቻ ነው የሚያየው። አገራችንም ቢሆን የሆነ ሜዳ ላይ መጥቶ እዛ ጋ ፎቅ ይሆናል፣ ስምንተኛ ፎቅ ላይ ስብሰባ አዳራሽ፣ መኪና እዛ፣ ዛፍ እዛ ጋ ይባላል አይደለም? እብደት ይመስላል አንዳንዴ ስናስበው። እብደት ያ የናንተ የግላችሁ እብደት አድርጉት። ህብረተሰብ አለ፣ ማህበረሰብ አለ፣ ቤተሰብ አለ፣ ከዛ ሰብ ጨምሩበትና በእናንተ ራእይ ውስጥ ማንንም ሰው አታስገቡ። ባልና ምስትም እግዚአብሔር ረድቷል አንተን ጥሩ ምስት አለች። ምስትም የባል ውስጥ ባልም የምስት ውስጥ ራእያችሁን ውስጥ አታስገቡ። ሰው ይገባችኋል እያልኳችሁ አለሁት። ትልቁ ፌለራችን ከተነሳንበት እንዳንሻገር የሚያደርገን ትልቁ በሽታ ኢትዮጵያ ውስጥ እሱ ነው። ሌላው ደግሞ ሌላውን ለመምሰል የምናደርገው ነገር ጻፍኩት እንኳን ማንበብ ጊዜ አጣሁ። ሁሉ ጊዜ ከጥፋታችሁ መማርን ጥፋትን ኦን አድርጉ። ኢትስ ኦኬ። እኔ ትምህርት ቤት ከተማርኩት ይልቅ እኔ ከሰዎች ምክር ከተማርኩት ይልቅ ከራሴ ጥፋት የመማር እድል በጣም እግዚአብሔር ሰጥቶኛል። በጣም ደሞ ወደዋለሁ። አጠፋለሁ፣ በደንብ አድርጌ አጠፋለሁ። ግን ከጥፋቴ ሁለት ጊዜ አላጠፋም። ስለዚህ ከጥፋታችሁ ለመማር ጥፋት አጠፋለሁ ብላችሁ ነገርን ካለመጀመር ሞክራችሁ ብታጠፉ ነው የሚሻለው። እና ቻንስ መውሰድ መድፈር መሻገርን አትፍሩ።
نا مثلا أكلوتشن ده مو بزوج زيني بنقراش لا زيا قوم يهون مايكروفون يجي أر لك تلك قوم نقرن دارك سو قوم نقر ونتين نملاشو ما ورا مثلا أكلوتشن أشوف زيلا كفار جوا قوم قدم وندمين دالو بني كما تهبت لما أن النت إثيوبيا أوست بزوج زي كنا لالو لا دا مكينا جاد سابا بنور نعات أريا لوت زمدو كنا غوادن يو تشي بسم سوكو لا دا إزوا دسابا تبلو مورد لين سوني سيرسلي نملا تشو لا دا منا كأدلة كما تهبت أمريكا أمباسي وني هون أمباسي زبنيا بون سو عندنا بقى كذي وتم بالين سوني جن براسي لاي انتنا لارغب سلزي اون كزا اينت بوتا اوت تشاو لا لهبت نغر بفصوم ما يتاسب اونت تلق سكيت اغزابر ستونيال اغزابر نامسغنالو منم ازا لاي على غاننم منم مالللم نغر جن تلق بات بقى افراش لسرا كمچلو 20% በጣም በዛ 15% በሰራ ነው ለምን ኢትዮጵያ ስለሆንኩ ኢትዮጵያዊ ስለሆንኩ ብቻ ኢትዮጵያ የሞዳት ሀገሬ የማከብራት ሀገሬ ኢትዮጵያ የሰዎችን dreams የሰዎችን ራዕይ የማስወረድ ልዩ ችሎታ አላት እንበ መጥፎ አይደለም እነግራችሁ የሚመጣውን ነገር አውቃችሁ ስትገቡ የችግራችሁ ግማሹ ተፈቷል ገብታችኋል ጅቡ መንገድ ላይ እንዳለ ካወቃችሁ በዚህ በኩል ተዳላችሁ ጅቡ በዚህ ነው አለ ጅብ ዓለም ሆኖሩ ስታውቁ ነው ሄዳችሁ የምትበሉት የትም ቦታ በምንም መስፈርት ሄዶ በቀና የሚያስተናግድ ሰው በሌለበት ሀገር አውሮፕላን ይዞ መምጣት እብደት ነው አዎ እና አንድ በጣም ማከብራቸውና ሞዳቸው እንዳባቴም እንደወንድሜም እንደጓደኛም ማቸው አሁን ሲቪላይዜሽን የሴፍቲ ሐላፊ ነበሩና ሄድኩ በጣም እየፈራ እንደዚህ ያልኩ ነበር ቆጨብሉና እንደዚህ አስብ ያለው ምናም ስል አዩኝና እርግጠኛ ነኝ አዎ እና ያንታ ነጥብ ድማ ያስፈልገናል አሉ የመጀመሪያው ስለሆንኩ እንዴት አልኳቸው እንዴ የመርካቶ ነጋዴ አንድ አውሮፕላን ተነሳች ከቦሌ አንድ አውሮፕላን ወደቀች ይያለ ምን አስጨነቀው ትንሽ ፎቅ ሁለት ሶስት ፎቅ ያኔ የዛሬ 5 አመት 23 አመት ሰርቶ ሷና ክራይቶ ኖራል በሰላሙ ግን እኔ ከራሴ ማለፊያውን ትምርት ቤት ተሰራውበት ትምርት ቤት ለመጀመር በያስብ ያደለም እኔ አሜሪካ ይወትና አይቻለሁ አትሊስት ጥቂት ኢትዮጵያውያን ሽሮአቸውን እየበሉ ሲመቻቸው መጥቶ እንዲማሩ አንድ ሁለት ሰው እየነበረ ጀመርኩት እግዚአብሔር ረድቶን እስከዛሬ ከ150 በላይ ሰዎች ላይሰንሳቸውን አግኝተው ትላልቅ አውሮፕላኖች እያበረሩ ያሉም አሉ። አሁንም ግን ቅድምስ ላለው አሁንም ግን እኛ ለምሳሌ ዛሬ ባለንበት 75 50 ተማሪ አሰልጥነን ለኢትዮጵያ አየር መንገድ ምንሰጥ እኛ ላይሰንሳን ሰጥም ሲቪላይዜሽን ነው የምሰጠው አየር መንገዱ ምናልባት 200 ሚሊዮን ብር እናድንለታለን እንታ ካላችሁ አየር መንገዱ ለምሳሌ ራሱን አስተምሮ ራሱ ነው ከስሮ ምን ብሎ የሚያስተምሩ አይደለም እኔ ጋር መታችሁ ስትማሩ ከፍላችሁ ትማራላችሁ እዛ ስትሉ ላሰሳችሁን እዛችሁ ነው የምትሄዱት ፕሮፌሽናሊ በአለም ኢንተርናሽናል ሲቪላይዜሽን የተረጋገጠ ላይሰንስ ነገር ግን ያ የሆነ የለለበት ሁኔታ ነው ያለው በሰፊው እዛው ስለመግባት ስለማልፈልግ ነው በዚህ መድረክ ላይ ቀደም እሱ ብሏል ወጣቱን ወደ ተዘጋጀለት ከፍታ ሀገራችንም ለመወሰድ እኔ አይደለም አንድ 5 10 ካምፓኒዎች ያስፈልጋሉ ኢትዮጵያ ውስጥ